የስፖርት ዘገባዊ ክብር አጋራችን ህብረት ባንክን እያመሰገን ከአብርሃም ተስፋ ከስፖርታዊ ዜናዎቹ ጋር ቆይታ አድርጋለሁ በተለያዩ የዓለም ክፍሎች በተካሄዱ የማራቶን የጎዳና ላይ ውድድሮች ኢትዮጵያን አትሌቶች ውጤት ቀንቷቸዋል በሲዮል ማራቶን በባርሴሎና ና በሎስ አንጀለስ ማራቶኖች ኢትዮጵያን አትሌቶች ድል ያስመዘገቡባቸው የማራቶን ውድድሮች ናቸው ፈዋድ እንድሪስ ሹልበራ ድሮክ ከጎዳና እስከ ማራቶን በደረሱት ውድድሮች ካሸነፉት ኢትዮጵያውያን መካከል አምድ ወርቅ ዋደልኝ የፕላቲኒም ደረጃ ባለውም ሴውል ማራቶን በጠንካራ ብቃት ውድድሩን በበላይነት አጠናቆታል። አትሌቱም ፊቱን ወደ ማራቶን ካዞረ በኋላም ለሶስተኛ ጊዜም ያደረገውን ይህንን ሩጫም ሁለት ሰዓት ከ05 ደቂቃም ከ27 በመግባት አሸንፎታል አትሌቱም ከአራት ወራት በፊት በተመሳሳኝ በዚችው ሴውል ከተማ ከአሁኑ ሰዓት በአንድ ሴኮንድ በዘገየ ሰዓት በመግባት በበላይነት አጠናቁ ነበር ከ30 ኪሎ ሜትር በኋላ ለብቻው ተነጥሎ የወጣው አምድ ወርቅ ዋለልኝ እስከ ሩጫው ፍጻሜ ድረስ ለብቻው የዘለቀ ሲሆን ሌሎቹን ኢትዮጵያውያን ሰዎች ይፈራ ታምሩናም ሀብቱ ተክሉን አስከትሉ ገብቷል በስፔን ባርሴሎና በተካሄደው የማራቶን ውድድር ደግሞ ዘይነባ ይመር የመጀመሪያ ደረጃን በመያዝ አጠናቃለች። በአለም አትሌቲክስ የወርቅ ደረጃ በተሰጠው ዞሪክ ባርሴሎና ማራቶን ዘይንባ በቀዳሚነት ሩጫውን ከማጠናቀቅ ባለፈም የገባችበት ሁለት ሰዓት ከ19 ደቂቃም ከ44 ሴኮንድ የቦታው ፈጣን ሰዓት ሆኖ ተይዞላታል ለ38 ጊዜ በተካሄደው የሎስ አንጀሊስ ማራቶን ኢትዮጵያዊው ጀማል ይመር አሸንፏል ከ22000 በላይ ሯ ተጫዋቾች በተሳትፉበት በዚህ ውድድር በአትሌቶች ዘርፍ ጀማል አብዛኛውን የሩጫ ክፍል ለብቻው ተጉዟል ታሪካዊ የተባሉትን ቻይና ታውን ሀሊዉድ ቢቨርሊ ሂልስ ኢኮ ፓርክን ጨምሮ በርካቴ ሎስ አንጀሌስ አካባቢዎችን በሸፈነው ሩጫ ጀማሊመር ይመር በመጨረሻ ምርቀቱን ሁለት ሰዓት ከ13 ደቂቃ ከ13 ሴኮንድ በማሸነፍ አጠናቆታል ሌላኛው ኢትዮጵያዊ የማነ ባርናባም ኪፕኮይች ሁለተኛ ና ሶስተኛ ሆነው ተከታትለው ገብቷል በፈረንሳይ ሊል በተደረገም የግማሽ ማራቶን ውድድር ኢትዮጵያዊ ከመቹ ዲዳም 27 ደቂቃ ከ12 ሴኮንድ በመግባት ኬንያዊውን ኢማኑኤል ኪፕሮፕን በአንድ ሴኮንድ ቀድሞ አሸንፎታል በተመሳሳይ ሊል በሴቶች በተደረገ 5 ኪሎ ሜትር ውድድር ኢትዮጵያዊቷ የመሰናከል ዝላይ ሯጭ መቅደስ አበበም በኩል ሰዓት ከካሮሊን ኒያንጋ ጋር በ14 ደቂ ከ35 ሴኮንድ ቀዳሚ ሆነው አጠናቀዋል ዮሚፍ ቀጀልቻም በፈረንሳይ ሊል በተደረገም የ5 ኪሎ ሜትር የጎዳና ላይ ውድድርም ያለም ክብሮሰንን ለማሻሸል የተቃረበ ቢሆንም በአንድ ሴኮንድ ዘጊቶ አሸንፏል ርቀቱን ለማጠናቀቅ ደግሞ 12 ደቂቃ ከ50 ሴኮንድ ፈጅቶበታል ይህም በርቀቱም ሁለተኛው ፈጣን ሰዓት ሆኖ እንዲመዘገብለት አድርጓል በሌሎች ውድድሮች በተጠበቀው የሮም ማራቶን በሴቶች ፎዚያ ጀማል በሁለተኝነት ስታጠናቅቅ በተመሳሳይ በኒውዮርክ ግማሽ ማራቶን ሰንበሬ ተፈሪም ሄለኖቤሪን ተከትላም ሁለተኛ ሆና ጨርሳለች ለ ሀያ ሶስቱ የአይቬሪ ኮስቱ አፍሪካ ዋንጫ ለማለፍ የምድብ ጨዋታውን እያከናወነ የሚገኘው የኢትዮጵያ ብሔራዊ ቡድን ትላንት ከሩዋንዳ ጋር ያደረገውን የአቋም መፈተሻ ጨዋታ በድል ተወጥቷል በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ የተጫወተው ብሔራዊ ቡድኑ በሩዋንዳ ቻው ላይ የአንድ ለዚሮ ድል አስመዝግቧል በኳስ ቁጥር የተሻለ የነበሩት ዋሊያዎቹ የመጀመሪያ አጋማሹን ያለ ጎል ባዶ ለማጠናቀቅም በቅቷል በሁለተኛው አጋማሽ የመቻሉ የፊት መስመር ተጫዋች ከናን ማርክነ ብቸኛው አንገብም ከመረብ ማሳረፍ ችሏል መጋቢት 15 ና 18 ከጊኒ ብሔራዊ ቡድን ጋራ የአፍሪካ ዋንጫ የምድብ ሶስተኛን አራተኛ ጨዋታውን ሞሮኮ ላይ የሚያከናውነው ብሔራዊ እግር ኳስ ቡድኑ በቀጣይ ቀናትም ወደ ስፍራው እንደሚያቀና ታውቋል አስቀድሞ የገዙ ቦጋልን በጉዳት ምክንያት ያጣው የኢትዮጵያ ብሔራዊ ቡድን በምትኩም ትላንትና ቸርነት ጉክሳን ከቅዱስ ጊዮርጊስ መጥራቱም ተሰምቷል ዋሊያዎቹ የመጀመሪያ ጨዋታቸውን በማላዊ ቢሸነፉም ሁለተኛ የምድብ ጨዋታቸውን ግብፅን በመርታት ምድባቸውን በአንደኝነትም እየመሩ ይገኛሉ የኢትዮጵያ ሴቶች ፕሪሚየር ሊግ 17ኛ ሳምንት 3 መራ ግብሮች ትላንትናም ቀጥለው ሲደረጉ ኢትዮጵያ ንግድ ባንክ ነጥብ ጥሏል በባህር ዳር እየተካሄደ በሚገኘው ውድድር ኢትዮጵያ ንግድ ባንክ 40 ምጭ ከተማ ጋር ጨዋታቸውን አንዳቻ በሆነ ውጤት አጠናቋል ለወዛ በራ ላይ ኢትዮጵያ ንግድ ባንክ ቤተልሔም ታምሮ ደግሞ ለ40 ምጭ ከተማ ግቦችን አስቆጥሯል ኢትዮ ኤሌክትሪክ በበኩሉ በህይወት ደንጊሶ የፍጽም ውጣት ምት ብቸኛ ግብ አዲስ አበባ ከተማን አንድ ለዜሮ በማሸነፍ አንድ ቀሪ ጨዋታ እያለው ከመሪ ኢትዮጵያ ንግድ ባንክ ያለውን የነጥብ ልዩነትም ወደ አራት ዝቅ ማድረግ ችሏል ልደታ ክፍለ ከተማ ማዳማ ከተማን በተመሳሳይ አንድ ለዚሮ ሲያሸንፍ ማዛ አብደላ ብቸኛን አሸናፊነት ገብም ከመረብ ማሳረፍ ችላለች የኢትዮጵያ ስቶች ፕሪምየር ኢትዮጵያ ንግድ ባንክ በ ሲመራ በተመሳሳይ አንዳንድ ቀሪ ጨዋታ ያላቸው ኢትዮ ና ከተማ በ35 ና በ ይዘዋል